አንድ የኮንስትራክሽን ሰራተኛ ነው አሜሪካ ካሊፎርኒያ ውስጥ የሚኖር ነው እና ሪክ ኒዞርጂያን ይባላል 2010 ላይ እንደ አውሮፓውያን አቆጣጠር እንደዚህ ያገለገሉ የቤት እቃዎች የሚሸጡበት የተለያዩ ቦታዎች አሉ እዛ ሄዶ እቃዎችን በቅናሽ ለመግዛት ማለት ነው ሲይ አንድ በመስታወት ነገር ሁለት ናቸው መስታወት ናቸው ና ግን የተራራ ምስል ነገር የተቀረጸባቸው መስታወቶች ናቸው እና ያምራሉ እንደ ጌጥ ነገር ናቸው ባለቤቱን ሲጠይቅ ስንት ይላቸዋል 45 አሜሪካን ዶላር ለሁለቱም ይለዋል ማለት ነው እና እሱም እቃውን ስለወደደው በ45 ዶላር ያንን አገዝቶ ወደ ቤቱ ይሄዳል በኋላ ላይ ግን ሲታይ ይሄ ቅርጽ በጣም ዋጋ ያለው ከረጅም አመት በፊት የነበረ አንሴል አዳምስ የተባለ የተለያዩ ቅርጻ ቅርሶችን የሚቀርጽ ና የሆኑ ነገሮችን በምስል የሚያስቀርጽ ፎቶግራፈር የእሱ ስራ የነበረ ሆኖ ይገኛል ዋጋውም እያንዳንዱ መቶ ሚሊዮን ዶላር እንደሚያወጡ ወደ ሁለት መቶ ሚሊዮን ዶላር ማለት ነው እና ግን ሰዎች ተቀብሎት ሊመራመሩበት ማለት ነው ይሄ በዚህ በዘርፉ ላይ ያሉ ሰዎች ቃውን ተቀብለው ሲመራመሩበት ዮሴሚት ናሽናል ፓርክ እዛ ካሊፎርኒያ ውስጥ የሚገኝ እንደነበረ የሚታመንና ከዚህ በፊት 1937 ላይ ይሄ ፓርክ ትልቅ የሆነ የሳት አደጋ ደርሶበት ነበርና ያኔ ወድሟል ተብሎ ነበረ የታሰበው ይህም ቅርስ ማለት ነው ነገር ግን በምን አጋጣሚ እንደሆነ አይታወቅም እነዛ ሰዎች እጅ ላይ ተገኝቶ ነበረ በ45 ዶላር የገዛውን እቃ 200 ሚሊዮን ዶላር የሚያወጣ ሆኖ ተገኘለት ማለት ነው